አረንጓዴ አሻራን ከማኖርነት በተጨማሪ የምግብ ዋስትናን ለማረጋገጥ በደቡብ ክልል እየተገበረ ያለው የ30/40/30 የፍራፍሬ ችግኝ ፕሮግራም አንድ አካል የሆነው በወላይታ ዩኒቨርሲቲ በአንድ ጀንበር 10,000 የፍራፍሬ ችግኝ የመትከል መርሃ ግብር ተካሂዷል። እንደ ዩኒቨርሲቲው ፕሬዚደንት ፕሮፌሰር ታከለ ታደሰ ገለጻ ዩኒቨርሲቲው በአረንጓዴ አሻራ ተግባር ላይ ንቁ ተሳትፎ እያደረገ እንደሚገኝ ገልጸው ይህ ከአካባቢ ጥበቃ ባሻገር የምግብ ዋስትናን ለማረጋገጥ ወሳኝ መሆኑን አንስተዋል። በዞኑ በሚገኝ በተለያዩ ወረዳዎችና በአጎራባች ዞኖች በርካታ የአረንጓዴ አሻራ ተግባራትን አከናውኗል፣ አሁንም እያከናወነ ይገኛል። ይህም እንደ ተቋም የጀመርነው የአረንጓዴ አሻራ ተግባራ ከአካባቢ ጥበቃና የአየር ንብረት ለውጥ ለመቋቋም ካለው ፋይዳ ባሻገር የምግብ ዋስትናን ለማረጋገጥ ጉልህ ሚና አለው። በዞኑ ከ5.5 ሚሊዮን በላይ የፍራፍሬ ችግኝ መዘጋጀቱን ያነሱት የወላይታ ዞን አስተዳዳሪ አቶ አክሊሉ ለማ ሁሉም ከመትከል ባሻገር እንክብካቤው ላይ ትኩረት እንዲያደርግ ጠይቀዋል። 5.5 ሚሊዮን የሚሆን የፍራፍሬ ችግኞችን ለማፍላት እና ለተከላ ዝግጁ አድርገናል። ይህንን በቀጣይነት ደግሞ መትከል ብቻ ሳይሆን የተከልነው ችግኝ የተከልንበት ዓላማ ጸድቆ ውጤታማ እንዲሆንና ፍሬ እንዲያፈራ ስለሚፈለግ ሁሉም አካላት አጠናክሮ እንዲቀጥሉ ጥሪዬን እንደ ዞን አስተዳደር ማቅረብ ወዳለሁ። የዜጎችን የምግብ ዋስትና ለማረጋገጥ የፍራፍሬ ችግኝ ላይ ትኩረት ተደርጎ እየተሰራ መሆኑን ያነሱት በምክትል ርዕሰ መስተዳደር ማዕረግ የገጠል ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር ይህን ማከናወን ከተቻለ ሁሉን ነገር መከወን እንደምንችል ማሳያ መሆኑን በመግለጽ ይህም በርካታ ትሩፋቶችን እንደሚሰጥ አንስተዋል። አንደኛ፣ የአምራቹን ገቢ ያሳድጋል። ሁለተኛ፣ የአገር ውስጥ የገበያ መረጋጋትን ይፈጥራል። ሶስተኛ፣ ከውጭ የምናስገባቸውን ፍራፍሬዎች በአገር ውስጥ ምርት እንድንተካ ያደርጋል። አራተኛ፣ የአግሮ ፕሮሰሲንግ ኢንዱስትሪዎች በየአካባቢው እንዲስፋፉ እድል ይሰጣል። አምስተኛ፣ ወደ ኤክስፖርት ለመግባት ዋነኛ የኤክስፖርት ምንጭ መሆን ይችላል። በክልሉ የአረንጓዴ አሻራ ፕሮግራም በትኩረት እየተሰራ መሆኑን ያነሱት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳ ይህም ማህበረሰቡ ተናቦ በመስራቱ የተገኘ መሆኑን አንስተው በዚህም ዩኒቨርሲቲው ማህበረሰብን ሊጠቅሙ የሚችሉ ተግባራትን እያከናወነ እንደሚገኝ ተናግረዋል። ህብረተሰቡ ጋር በመድረስ በምርምርና ጥናት የማህበረሰብ ችግሮችን ለይቶ በመፍታት እጅግ የሚደነቅ ስራ እየሰራ ነው። ይሄ ስራ ከዚህ ዩኒቨርሲቲ ሌሎች እንዲማሩ የሚያደርግ ነው። ሌሎች ዩኒቨርሲቲዎቻችንም ይህንን ልምድ እንዲቀስሙ እዚህ ተጋብዘዋል። እነሱ እየሰሩ አይደለም ማለት አይደለም፣ ግን እንዲህ ጎልተው እንዲወጡ እንፈልጋለን። እንዲህ ማህበረሰብን የሚለውጥ ስራ ላይ እንዲሰማሩ እንፈልጋለን። በአብሮነት ከተሰራ ሀገርን ማሳደግ ይቻላል ያሉት ርዕሰ መስተዳደሩ ለዚህም ህዝቡ ሰላምና ልማቱ ላይ የራሱን አስተዋጽኦ እንዲያደርግ ጠይቀዋል። ሁላችንም ስንተባበር ነው ሀገር ቀጥ ብላ መሄድ የምትችለው፣ ሀገር መበልጸግ የምትችለው። አኩሪ ሀገር አለን፣ የምንወዳታለን፣ የምንላትን ሀገር አኩሪ ሆና እንድትቀጥል ለዜጎች ለነገ ትውልድ የሚኮሩባት ሀገር ማድረግ የምንችለው እያንዳንዳችን በቤታችን ውስጥ በምንሰራው ስራ ነው። እያንዳንዳችን በተቋማችን ውስጥ የምንሰራው ስራ ነው። ተቋማችን ውስጥ የምንሰራው ስራ አገር የሚገነባ ነው ወይ? ተቋማችን ውስጥ የምንሰራው ስራ የሀገር ሰላም የሚያጸና ነው ወይ? በእያንዳንዳችን ቤተሰብ ውስጥ የምንሰራው ስራ አገር የሚያለማ ነው ወይ? የእኔ ቤተሰብን የሚለውጥ ነው ወይ? እያንዳንዳችን የሰፈራችን የቤታችን ሰላም ስናስጠብቅ፣ እያንዳንዳችን በተቋማችን የመልካም አስተሳሰብና የሰላም መንፈስ እንዲበለጽግ ስናደርግ አገር ይለወጣል። ለትውልድ በሚቀመጠው የዛሬው አሻራ ላይም የራሳቸውን አበርክቶ እንደሚያደርጉ ተማሪዎች ተናግረዋል። ያው ለትውልድ የሚጠቅም ስራ ስለሆነ እኔም እንደ አንድ ትውልድ እንደ አንድ የዚህ ትውልድ አካል አሻራዬን ለማሳረፍ በመገኘቴ ደስ ብሎኛል። ተልኳትን እኔ ራሴ ያሳድጋታለሁ ብዬ ነው እያሰብኩ ያለሁት። ርዕሰ መስተዳደሩን ጨምሮ የክልልና የዞን ከፍተኛ አመራሮች በዩኒቨርሲቲው እየተከናወኑ ያሉ የግብርና ስራዎችንም ተዘዋውሮ ጎብኝተዋል።